እንግዲህ ዛሬም የሉቃስ ወንጌል ምዕራፍ 12 ነው እያየን ያለ ነው በቁጥር 49 ላይ ነው ከዛሬ ከቁጥር 49 ጀምሮ ያለው ነው ምን ያው ባለፈ እስከ ቁጥር 48 አይተን ነበር እንግዲህ ጌታ ስለመዘጋጀት ከላይ ከፍ ብሎ ነግሮናል ዝግጅት ያስፈልጋል ምክንያቱም የሚመጣበት ሰዓት አይታወቅም ለዚህ ነው መጽሐፍ ቅዱስ ደጋግሞ እነ ጴጥሮስም ሲናገሩ ወገባችሁን ታጥቃችሁ መብራታችሁን አብርታችሁ ጠብቁ ይያሉ የሚናገሩት ምንድነው የመምጫው ሰዓት በዚህ ቀን ነው አልተባለም እንዳውም ጌታ ራሱ ተጠይቆ ምን ያለው የሰው ልጅ ስለሚመጣበት ሰዓት ማንንም አውቅም ከአበቀር ብሏል እና የመጨረሻው ሰዓት ላይ ተዘጋጅቶ ለመገኘት እያንዳንዷን ደቂቃና ሰከንድ መዘጋጀት ነው አማራጭ የሌለው የሚል ነገር ነው እንግዲህ ያየነው ባለው ሳምንት ከዚያ እንግዲህ ጌታ በጣም የሚገርም ለየት ያለ ንግግር ይናገራል በቁጥር 49 ላይ በምድር ላይ እሳት ልጥል መጣው አሁንም የነደደ ከሆነ ዘንድ ምን ፈልጋለሁ ነገር ግን የምጠመቃት ጥምቀታለችኝ እስክትፈጸም ድረስ እንዴት ይጨነቃለሁ አለ ይላል ቁጥር 49 እና 50 በምድር ላይ እሳት ልጥል መጣው የነደደልኝ ከሆነ ዘንድ ምን ፈልጋለሁ አለ ይላል ለመሆኑ ምንድነው እሳት መጣል ምንድነው እሳትስ በመጽሐፍ ቅዱስ ቋንቋ እሳት ምንድነው መጽሐፍ ቅዱስ ላይ እንግዲህ እሳት በተለያየ መንገድ ተጠቅሷል በተለይ በብሉይ ኪዳን በጣም ብዙ ጊዜ እሳት ተጠቅሷል ከእግዚአብሔር ቁጣ ከእግዚአብሔር ፍርድ አንፃር ብዙ ጊዜ ተጠቅሷል እንደሚበላ እሳት ሆኖ እንደሚመጣ ከሰራዊት ጌታ እግዚአብሔር ጋር መኖር ከባድ እንደሆነ በተለይ በብሉይ ኪዳን በጣም ተጠቅሶ ይታያል ሌላው እስራኤልን በምድረ በዳ ጉዞ ስትመለከቱ እግዚአብሔር በእሳት ይመራቸው እንደነበር መጽሐፍ ቅዱስ ይናገራል በኋላ ደግሞ ስንመጣ ስለ ኤልያስ ታሪክ ስናይ እንደውም የኤልያስ ታሪክ በሙሉ ከእሳት ጋር ተያያዘ ነው ብዙ ጊዜ የምንለው ነገር አለ ፋየሪ ፕሮፌት ነው የሚባለው የእሳቱ ነብይ ነው የሚባለው ጅምሩ አገልግሎቱ ከጅምሩ ጀምሮ እስከ መጨረሻው እሳት አለበት አይደለ ትዝ ይላችኋል ወደዛ ወደ ቀርሜሎስ ተራራ ሲመጣ ምንድን ያላቸው በእሳት የሚመልስ እርሱ አምላክ ይሁን አላቸው ይላል እና መሰዋት እንዳዘጋጁና በመጨረሻ የሱ አምላክ በእሳት እንደመለሰ እነኛ ግን የባዓል ነቢያት ራሳቸውን ሲቀዱ ሲጭሩ ምንም አይነት መልስ እንዳላገኙ የምናቀው ታሪክ ነው እና በእሳት የሚመልስ አምላክ ብሎ ሲናገርታ ያላችሁ በኋላም ደግሞ በወታደሮች ንጉሱ እንዲያዝ ሲልክበት እሳት ወርዳ ትብላችሁ ይያለ 50 ወታደሮችና 50 አለቃውን እሳት እንደበላቸው ሁለት ጊዜ መጽሐፍ ሲናገራ በመጨረሻም ሲነጠቅ የእሳት ሰረገላና ፈረሶች መጥተው ወሰዱት ነው የሚለው እና ብዙ ጊዜ ነገሩ ከእሳት ጋር ተያያዘን እና ታዲያ እሳት ምንን ያመለክታል ብለን በመጽሐፍ ቅዱስ ላይ አንድ ነገር አይደለም የሚያመለክተው በተለያየ ቦታ የተለያየ ነገር ይዞ ነው የምናየው ፈተናን አመልክቶ ያውቃል ኃይልን ፍርድን መከራን ቃልን አመልክቶ ያውቃል በመጽሐፍ ቅዱስ ውስጥ ያዕቆብ ሲነግረን ማን ጴጥሮስም ሲናገር ምን ብለዋል አሁን ምንም እንኳን እንደ እሳት ሊፈትናችሁ ያለ መከራ ቢመጣ ብለዋል አይደል እና እንደውም አማኝን እዛ ጋር እንደ ወርቅ እንደ መሰለው ነው የሚናገሩት በእሳት ተፈትኖ የሚወጣው ብዙ ጊዜ ወርቅ ነው እና ፈተናን እዛ ስፍራ ላይ በእሳት መስሎት ይታያል በሌላው ክፍል ላይ ደግሞ የእግዚአብሔር ቃል ራሱ በእሳት ተመስሏል የሰውም ቃል በእሳት ተመስሏል በእውኑ ቃሌ እንደ እሳት ይላል ኤርሚያስ ላይ አይደል በእውኑ ቃሌ እንደ እሳት ድንጋይንስ እንደሚያደቅ መዶሻ አይደለችም ወይ ይላል ኤርሚያስ 29 አካባቢ እና ድንጋይ እንደሚያደቅ መዶሻ ብሎ እንደ እሳት አይደለም ወይ ይላል ያዕቆብ ደግሞ ሲነግረን አንደበት እሳት ነው አይደል እና የፍጥረት ሩጫ ያቃጥላል ብሎ ደግሞ ይነግረናል እና ቃልም በእሳት እንደተመሰለ በመጽሐፍ ቅዱስ ውስጥ እንመለከታለን በዚህ ክፍል ላይ የተነገረው እሳትስ ምንድነው በምድር ላይ እሳት ልጥል መጣው አሁን የነደደ ከሆነ ዘንድ ምን ፈልጋለሁ ይላል እና ይሄ ክፍል እንደሚነግረን የአማኝ ተግባር ይሄ የተጣለው እሳት ማራገብ ወይም እንዲቀጣጠል ማድረግ ነው ማለት ከኔ ጋር አጫውል ለምን እሱ ጥሎ እንዲነድለት ነው የፈለገው እና አሁን የነደደ ከሆነ ምን ፈልጋለሁ ብቻ በነደደልኝ ነው የሚለው የጣልኩት እሳት በነደደልኝ ነው የሚለው
ስለዚህ አማኝ ምንድነው ማለት ነው ያንን የወደቀውን ሰዓት ያራገበ እንዲነድ ማድረግ ነው የሚጠበቅበት ማለት ነው። ትዝላችኋል ጳውሎስም ለጢሞቴዎስ እጆችን በመጫኔ አርለ ቢለው እሳት እንደሚያቀጣጥል ሰው ባንተ ያለውን የጸጋ ስጦታ እንድታነሳሳ ይላል እና በውስጡ እሳት እንዳለ ይናገራል። የኤማውስ መንገዶች ሲታዩ ይናገርን በነበረ ጊዜ ልባችን ይቃጠልብን አልነበረም ወይ ይላል እሳት በውስጣቸው እንዳለ ታያላችሁ። ጳውሎስ አሁን በሮሜ ምዕራፍ 12 አካባቢ ሲናገር በመንፈስ የምትቃጠሉ ሆኑ ይላል። ሁሉ ጊዜ መቃጠል ካለ እሳት አለ አይደል? እና በመንፈስ የምትነዱ ሆኑ ይላል። ይሄ እሳት ተጠቅሷል። ሌላው ስላዋሪያ ስራ ምዕራፍ 2 ስታነቡ የእሳት ልሳኖች በላቸው ላይ ወረዱ። የእሳት ልሳን ማለት በነገራችን ላይ ልዩ ታምር ማለት አይደለም፣ የእሳት ምላስ ማለት ነው። ምላስ የሚመሳሰል እሳት በላቸው ላይ ታየ ማለት ነው። ልሳን የሚለው ያው ምላስ ማለት ነው በኖርማሊ በአማርኛው። እና እሳት ተቀምጦባቸው ነበር። ሐዋርያት ራሱ በመንፈስ ቅዱስ እሳት ነው የተጠመቁት። ሌላው የጌታ አገልግሎት ዮሐንስ ራሱ ሲናገር ምንድን ያለው? እኔ አለ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው የጫማውን ጠፍር እንኳን መፍታት የማይገባኝ እሱ ግን በእሳት እና በመንፈስ ቅዱስ ያጠምቃችኋል አለ ይላል። እና እንግዲህ እሳት ጌታ ይዞ መጥቷል። አሜን በሉ። እና እሳት ደግሞ ከምንም ነገር በላይ ኃይል ያለው ነው፣ ጉልበት ያለው እንደው ምን ነው የሚባል? እሳት ካየው ምን ለየው ይላሉ አገር ቤት። እሳት ካየው ምን ለየው ማለት እሳት ያቃጠለው ነገር ሁሉም አንድ አይነት ነው የሚሆነው ማለት ነው። ከባጭዋል አሁን እሳት እዚህ ቦታ መጥቶ ይመጣ በጀ ቀይ የነበረው ጥቁር የነበረው ሰማያዊ የነበረው በኋላ እንደዛም ብሎ ነገር የለም፣ ሁሉም ጥቁር ነው። እሳት ካየው ምን ለየው ይላል ጌታ። እኛንም እንደዛ ያርገን። እሳት ካየው ምን ለየው ያርገን። አሜን። አንድ አይነት ያርገን ማለት ነው። እግዚአብሔር ይባረክ። በወንጌል የተቃጠል እንድንሆን እግዚአብሔር ይርዳ። እንግዲህ እሳቱን ጌታ ይዞ መጥቷል። ይሄ እሳት እንዲነድልኝ ይፈልጋለሁ፣ የነደደልኝ ከሆነ ዘንድ ምን ፈልጋለሁ አለ ይላል። እና ይሄ የወንጌል እሳት ነው ጌታ ይዞት የመጣው። ይሄ የወንጌል እሳት የሰዎችን ህይወት የመቀየር ኃይል አለው። ሃሌሉያ። እሳት በባህሪው ነገሮችን የመቀየር ኃይል አለ። ታውቃላችሁ አይደል? አሁን የምታዩት ይሄ በጣም የሚያማምር መኪና፣ አውሮፕላን ብትሉ፣ መርከብ ብትሉ፣ የትኛውም የቴክኖሎጂ ውጤት እንደው 100% ማለት ባይቻል 90% በላይ በእሳት ያለፈ ነው አይደል? ታውቃላችሁ አይደል? ይሄ ኤላስቲክ አሁን የሚያማምሩ መነጽሮች ብትሉ ብዙ ነገር በእሳት ውስጥ አልፎ ይሄ መኪና መታው ዛሬ እኮ እንደዚህ እንደተቀባው እንዳይመስል አይደል እንዴ? በእሳት አልፎ ስንት ቅርጽ ያዘው እኮ በዛ ወቅት ነው። እነኚህ መቆፈሪያዎች ምናምን ትላይ አሁን ስራዎች የምንሰራባቸው ነገሮች በእሳት ስላለፉ ነው ያሁኑን ቅርጽ ያዙት። እሳት ፍሌክሰብል እንዲሆኑ ስለሚያደርጋቸው እንደፈለጉ ቅርጽ እንዲይዙ ስለሚደረጉ ነው። እና እሳት ነገሮችን የመቀየር ኃይል አለው። እኛም የገባብን እሳት፣ ጌታ የጣለው እሳት እኛን ሰውን ልጅ አስቸጋሪውን የመቀየር ኃይል አለ። ሃሌሉያ። በምድር ላይ ከባዱ የሚባለው ታውቃላችሁ አይደል? ከሰይጣን ቀጥሎ ሰው ነው የሚባለው ለመቀየር አስቸጋሪ። ሰይጣን አንደኛውን ተጥሏል፣ ግን ይሄኛው እንዲቀየር ስራ ላይ ስለሆነ እንዴት ከባድ እንደሆነ እና የሰው ልብ ነው ከባድ የሚባለው፣ ግን ይሄ የተጣለብን እሳት፣ ይሄ ጌታ የሰጠን እሳት ይቀይራል። አንድ አገልጋይ አንድ ጊዜ ሰምቻለሁ፣ እሳትህን ስጠኝ ብሎ ነው የሚጸልየው ሁል ቀን። እና እሳትህን ስጠኝ ብሎ ደግሞ መሰላችሁ አፉን ከፍቶ ነው የሚተኛው እሳቱ እንዲገባበት ማለት ነው። ገባችሁ? ልክ ናፍቆቱ ብዛት ነው። እና እሳትህን ጨምርብኝ ብሎ አፉን ከፍቶ ይተኛል። ከለሳት አንድ ቀን ከብሶ ከጸሎ በኋላ ድቡልቡል እሳት መጥቶ በአፌ ውስጥ ገባል። እግዚአብሔር ይባርክ። ከዛ ጊዜ ወዲህ ነገሬ ተገለበጠ አለ። እሳት የገባበት ሰው መተኛት አይችልም። እሳት የገባበት ሰው ተኝቶ ቁጭ ብሎ ሌላ ነገር ማሰብ አይችልም። እግዚአብሔር መንግስት ነው። የእግዚአብሔር ነገር እንዴት ነው ማስፋው ነው። ስለ ምድራዊ ኑሮው ሊያስብ አይችልም። ስለ ህይወት ጥያቄዎቹ ማሰብ አይችልም። እግዚአብሔርን ነው የሚያስበው። እሳት ገብቶበታል። የገባበት እሳት ኤርሚያስ እንደዛ ብሏል። አዲያ ሂድና ቃል ንገር ብሎ እግዚአብሔር መልእክት ሰጠው። ያው እንደምታስታውሱት የኤርሚያስ መጽሐፍም ሲጀምር ቃሉን በአንደበት አረጋለሁ አላለው? እና ዝቅ ብሎ ምን ብለው ቃሉን በአንደበት አረጋለሁ፣ በአንደበት እሳት አረገዋለሁ፣ ይህን ህዝብ ደግሞ ጭራሮ አረጋቸዋለሁ፣ እንጨት አረጋቸዋለሁ እና ያቃጥላቸዋል ነው የሚለው። እና በኋላ ቃሉ በውስጡ ከተቀመጠ በኋላ ከሰው ጋር ሊያስማማው አልቻለም። ሲናገር ሄደው ይጠፈጥፉታል፣ ይደበድቡታል፣ አንዴ ገደል ውስጥ ያስሩታል። መከራው በዛ። ከዚያ ዝም አለ፣ አልናገርም ስላለ
እንደ እሳት ባጥንቶቼ ውስጥ ገባብኝ እግዚአብሔር ይተባረከ ቃል እንደ እሳት በሰውነቴ ውስጥ በቃቃተለኝ ሊያስቀምጠኛል ቻለማል ሰረስና ይሄድ ይለኛል እሳት ያስገባብኝ አሁን እኮ ለብዙ ነገር እንደወሬው ምናምን እናረጋው እኮ እሳት ቢገባብኝ ሁሉ ነገር ይረስተታለች ሁሉ ነገር ወደ አንድ አጣጫ ብቻ ነው ወደ እግዚአብሔር መንግስት ስራ በቃ ሁላችንም እንዴት አርገን እናስፋ ነው ምን ነው እና ይሄን እሳት ጌታ ይጨምርብን በቤተ ክርስቲያን መካከል ያንድደው አሜን በቃ ፍቅሩ ሰላሙ እረፍቱ ሁሉ የበዛ ይመጣል እሱ ከመጣ እና መጸለይ ነው ያለብን ጌታ ይርዳን እና ቅድም ማቴዎስ ምዕራፍ 3 ቁጥር 11 ላይ ቅድም የነገርኳችሁ ነው ዮሐንስ ጌታ በእሳት እንደሚያጠምቅ ተናግሯል እና እግዚአብሔር መገኘት እና እግዚአብሔር ኃይል ነው በተለይ የሚያሳየው የእግዚአብሔር ፕሬዘንስ ያሳያል እሳት ካለ እግዚአብሔር ይተባረክ እና የጌታ ዓላማ ይሄንን እሳት ማንድን ነው በእያንዳንዳችን ህይወት በዓለም መካከል ዓለምን መቀየር የሚችል ኃይል ነው ዓለምን መቀየር የሚችል ኃይል የእግዚአብሔር ኃይል ነው እግዚአብሔር ይርዳ የጌታ ኃይል በህይወታችን ይገለጥ እሺ ስለ እሳቱ ይሄንን ካል ከዛ ቁጥር 50 ላይ ምን ይላል ነገር ግን የምትጠመቃት ጥምቀት አለች እስክትፈጸም እንዴት ይጨነቃለዋል ይሄን ስል ጌታ በዮሐንስ ተጠምቆ ነበር አይደለ ትዝ ይላችኋል መጀመሪያው ላይ ተጠምቋል ግን አሁን ደግሞ ምን ይላል እዚህ ክፍል ላይ የምትጠመቃት ጥምቀት አለችኝ ደግሞ እንዴት ይጨነቃለሁ ይላል በመሰረቱ ጥምቀት ያስጨነቃል እንደውም ያስጨነቅም አይደለም አይደለ ኖርማሊ ስታስቡት ወውስት ገብቶ መውጣት ነው የምናውቀው ጥምቀት ማለት ነው ግን ጌታ ይሄ እዚህ ክፍል ላይ የሚናገረው ጥምቀት የውሃ ጥምቀት አይደለም አሁን የሚናገረው ጥምቀት መከራ ነው አሁን የሚናገረው ጥምቀት የሚያልፍበት በውስጡ ሊያልፍበት ያለ የመስቀል ህይወት ነው ከፊቱ የሚታየው እሱ ደግሞ ጌታ ስለሆነ የሚያቀው በመንፈስ አሻግሮ የሚያየው የመከራው ጉዞ ነው የሚናገረው ለዚህ ጥሩ ማረጋገጫ በደንብ አርጎ የሚያብራራልን ክፍል ቢኖር ማቴዎስ ምዕራፍ 20 ከቁጥር 20 ጀምሮ ያለቃል ማቴዎስ ምዕራፍ 20 ከቁጥር 20 ጀምሮ ስታነቡ ይብራራል ይሄ ቃል እንዲህ ነው የሚለው ሐሳቡን እንገራችሁ የዘብዲዮስ ልጆች እናት ወደ ኢየሱስ ትመጣለች እየሰገደች ነው እየሰገደች መጣች ሁለት ልጆቿ ደቀ መዛሙርት ናቸው ይታች ከሐዋርያት መካከል ናቸው ግን አሁን ደግሞ ምን አመጣች እየሰገደች መጣች ምናልባት የነሱ እጅ ከጀርባ ይኖርበታል ሄደሽ አናግሪልን ያሏት ነገር ይኖራል አይታወቅም እነሱ የነበራቸው ስለ ጌታ የነበራቸው ዕውቀት ትክክለኛል ምድራዊ ንጉስ ይሆናል ብለው ነበር የሚያስቡት አዎ ይሄን ታያላችሁ በመጽሐፍ ቅዱስ ውስጥ ሐዋርያት ሥራ ምዕራፍ መቼ ነው መንግስትን የምትመልሰው ብለው ጠይቀዋል እነሱ የሚያስቡት ይሄ ምድራዊ ስለሆነው መንግስት ነው ጌታ የሚያወራው ግን ስለ ሰማያዊ መንግስት ነበር እና የተላለፉ ይመስላል ምን አሉ እዚህ ክፍል ላይ እናትየው እየሰገደች መጣችና ምን አለች እባክህም ለምን እንድታረግልኝ ነው አለች ምንድነው ሲላል ሁለቱ ልጆቼ አንተ በዙፋን በምትቀመጥ ጊዜ አንደኛው በግራ አንደኛው በቀኝ ይቀመጡልኝ አለች አይ አለች ምናልባት እንግዲህ እዛ ጋር የሚቀድሙ ሰዎች ይኖራሉ ምናምን ብለው ፈርተው ይሁን አይታወቅም እነሱ ለከዋትም ሊሆን ይችላል የሚታወቅ ነገር የለም እና ምንድን ያለችው እንደ መከላከያ ሚኒስትር እና ጠቅላይ ሚኒስትር ምናምን ይሁኑልኝ አይነት ነው እያለች ያለችው ጌታ ግን ምን አላት ለጠጣ ያለው ጽዋና የምትጠመቃት ጥምቀት አለች እሱን ትጠመቃላችሁ አላችሁ ያን ጽዋ ትጠጣላችሁ አላችሁ አዎ አለ አንዳንድ ቆሶ የሚመልሰውበት ትክክል እኮ አይደል አዎ እንጠመቃለን አው እንጠጣለን አሉ። ምንም እንደመሰላችሁ አላቀም እንጠጣለን ያለው። ከዛ ጌታ እንደ ያለችው መጠጣታችሁ አይቀርም ማለት ነው። ጥምቀቱንም ትጠመቁታላችሁ አለ። ግን በቀኝና በግራ መቀመጥ የሰራዊት ጌታ እግዚአብሔር ነው። እዚህ ጋር እንደለድሎ አይደለም። ፕሪቴንድ ተርባኑ ፕሪዲስቲንድ ተደርጓል። ከእግዚአብሔር ዘንድ የተወሰነ ነገር አለ በግራና በግራ እንዳው መጽሐፍ ቅዱስ አቆች የሚሉት በግራና በቀኝ ይሰቀሉልን ነው ያሉት ቁናትየው በክብር አርለ ያለችው በግራና በቀኝ ስቀል ግን እዛ ጋር ወንበዴዎች ተዘጋጅተዋል ስለዚህ ኦሬዲ ቦታው ተይዟል
እንጂ እናትየው ለመነችው ለመነ ከዛ ጌታ ግን እንደታቀል የምትለምኑትን አጣቁም ያለው እዛ ክፍል ላይ የሚገርማችሁ የምትለምኑትን አጣቁም ማለት እዛ ክፍል ላይ ለተነገረ እና የምትጠመቃ ጥምቀት አያችሁ አሁን እዚህ ጋር በደንብ ተብራርቷል ማለት ነው መከራውን ነው እየተናገረ ያለው ከፊት ለፊት ያለው ሀዘን ያለበት ምናልባትም በምድር ላይ ከባድ ከባድ ከሚባሉ መከራዎች ትልቁ ስፍራ ከሚይዘው አንዱ በዛ በአትክልት ስፍራ ጌቴሰማኒ በሚባል ተንበርክኮ እንደ ደም ነጠብጣብ ላቡ እስኪፈስ ድረስ ነፍሱን ያስጨነቀው አባቱ ይብቶል ሲሄድ ጽዋ ከዴ ትለፍ ያለው ያ ስጋ ስለተሸከመ በጣም ህመሙ ምን አይነት መራራ እንደሆነ ይሄ መራራ ጽዋ ከዴ ይራቅ ብሎ እስኪል ድረስ ከባድ የነበረው ፈተና ነው የሚያሳየው ለዚህ ነው እንዴት ይጨነቃለሁ ያለው እስኪፈጸም ምን ያህል ኃይለኛ እንደነበረ ለማሳየት ነው እና በእውነትም ደግሞ ስለ ደቀ መዛሙርቶች ታሪክ ያው ቸርች ሂስትሪ ስታጠኑ ብዙዎቹ ያለፉት በመከራ እንደሆነ ታያላችሁ እሺ ወደ ቁጥር 51 እናልፋለን በጣም አነጋጋሪው ክፍል ነው ቁጥር 51 በምድር ላይ ሰላምን ለመስጠት የመጣው ይመስላችኋልን? እላችኋለሁ አይደለም መለያየትን እንጂ ካሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉና ሶስቱ በሁለቱ ላይ ሁለቱም በሶስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ ልጅም በአባቱ ላይ እናት በልጇ ላይ ልጇም በእናቷ ላይ አማት በምራቷ ላይ ምራትም በአማቷ ላይ ተነስተው ይለያያሉ። እሺ ይሄ ነው እንግዲህ አሁን ከባድ ወይም ደግሞ እስከዛሬ ከምናውቀው ውቀት ለየት ያለ ሰላምን ለመምጣት የመጣው አይደለም አለ ጌታ ነው ያለው ግን ምናውቀው ውቀት ይሄ ነው the prince of peace አይደል እንዴ ተባለ አይደል የሰላም አለቃ አይደል ሰላሜን ሰጣቸዋለሁ አይደል እንዴ እኔም ሰጣቸው ዓለም እንደሚሰጠው አይነት አይደለም አይደል እንዴ ልብ የክርስቶስ ሰላም ልባችሁና አእምሯችሁን የሚያልፍ ነው አይደል እንዴ ተባለ ታዲያ እንዴ ነው እዚህ ጋር ሰላም ለማምጣት የመጣው አይደለም የሚለው ኮንትራዲክት የሚያደርግ የሚጋጭ የሚመስል ክፍል ነው አይደል በምድር ላይ ሰላምን ለማምጣት የመጣው አይደለም መለያየትን ነው ላመጣ የመጣውታል ፍቅር ማለት ሁለቱም ሁነት ነው ገባችኋል ያቀደም ያለው ሁነት ነው ይሄም ሁነት ነው ይሄ ሁነት የሚሆነው እንዴት እንደሆነ ላሳያችሁ በአንድ ቤት አምስት ሰዎች ይኖሩ ነበር የሚኖሩት በአንድ አለቃ በአንድ ገዢ ነበር ሰይጣን በሚባል አስተዳዳሪያቸው ጌታቸው እሱ ነበር ጌታ መጣና ሁለቱን እኔ ነኝ ጌታችሁ ብሎ ወሰዳቸው ከዛ በኋላ ዘቤ ሰላም ይሆናል ሰላም ሊሆን ይችላል አይችልም ሁለት በተለያየ መንግስት የሚተዳደሩ ሰዎች በአንድ ቤት ሆኖ ማለት ነው ሰይጣን የሚገዛቸውና እግዚአብሔር የሚገዛቸው ስለዚህ እነኚህ በእነኚህ ላይ ይነሱባቸዋል ለምን ከነበረባቸው ስፍራ ለቀዋል እያብራራው ሲል ሞር ይገባቸዋል ሌላው እነኚህ እውነት ይዛሉ እውነት ደግሞ ይላል አንድ ጽሑፍ አለ ፔይንፉል ነው ህመማል ታቃለች እውነት ሁሉ ጊዜ ፔይናል እውነት ካልሆኑ ሰዎች ጋር አብሮ ለመኖር አያስችልም ይለያል ስለዚህ ነው አሁን ጌታ የራሱ ያረጋት ይሁን አንድ ምስጢር ልንገራችሁ ቅዱሳን ማለት የተለዩ ማለት እኮ ነው ታቃላችሁ ይላል መቀደስ ማለት መለየት ማለት ነው መለየት የሚለው እንደው ተለይተው ሌላ ሀገር የሚኖሩ ማለት አይደለም ያው መቼም ይገባቸዋል በአንድ ቦታ የኖሩ ግን በተለያየ ዕውቀት በተለያየ አመለካከት በተለያየ የህይወት ስርዓት የሚኖሩ ሰዎች ናቸው እና ስለዚህ ነው ልዩነቱ አሁን አንዱ ባንዱ ላይ የሚነሳበት ምስጢር እግዚአብሔር የተወሰኑትን ለራሱ ሲወስድ ወይም የተወሰኑ ሰዎች ወስነው ጌታን ሲከተሉ ያልተከተሉት ሰዎች ጠብና ግጭት ይፈጥራሉ ማለት ነው በተለይ አስቴር ምዕራፍ 3 ቁጥር 8 ላይ ስለ አይሁዶች የተነገረው እዚህ ክፍል ላይ ማንሳት አስፈላጊ ነው ብዬ ስላሰብኩ ይዤዋለሁ። አንድ ህዝብ አልዋር ትዝ ይላችኋል ሃማ የተባለው ሰው የተነገረ አንድ ህዝብ በህዝብ መካከል ተበትኗል። ፍርአቱ አለ እንደ ህዝብ አይደለም። የሚኖርበት የህይወት አካሄድ ከህዝብ የተለየ ህዝብ ነው ግን የሚኖር በህዝብ ማለት አለ። ይሄ ነው ክርስትና
بهزم محلي ينورو قم بتخلي سرعات منور يانغ زي بليلو سرعات يمتنا درسو كان تغار لسما ما ايشلم هون تفات ميونو كسوغار لمسمامات بتقام ستترنو كان يقول لك عندنا لما افتحت موكر نطلع من فتره بكزير من ستراف طبيب قد ما إذا فترت مسافية أنا بكون برنا بانتنا بس يفي تو مكاكل بزروانا بزر مكاكل ثلاثة نتن هذا غير سو بعدين يجزي راس نكتة كتة سو دمو أنترمو شكون أنت كتة كتة لي ميل كالات يو هي ثلاثة نت بجزاري تدرجنا بتستكاكل واتشيل قبضوانا هي ثلاثة نت بملكوتي تدرجنا هجاوي ثلاثة نت لما يروح سدته كيف يمتوا؟ كشارك على بيمتوا بإليانس في زبان الصوار لبدي تنسو مياسد لما تدنو؟ إذا ليه سرعت كوسلا بتانو سرعت ده تشاجر بالا لقربي. أرلا بتان نقوم يزين داو تنش يا فتاة على نقرب سلالة. بايسامهم نونجي ليلا بزو يمدرس مكارا لا ينور شلال بوستوا كي نقد يبرك ثان بهدون كتر عندين دمي كتر ده موندا تسمو. تكانا شو؟ أهونكو كريستنا و بتعمل خرام ما يمت عبث لبندن يم برز هذا التريت ملك عالم ببيوكان هذا التريت ملوكان مبرز لمسالة وثت بقول قادة سهان عند برجك وجه مرات عند ليلا برجك وها بتشم ربط وثت نوستيل أرلا تيستوجن يقدمون يوثت تعمله أرلا مدنو ينبرو ومد ينبرو عقب ينبرون يوتتكم يكنسال ايه معناته ادلتريت ارغوتال كريستنا سيطان سلازي اول لمن يقاوموا ببزو نغير تسمعما ببزو تللق اغلغوت مدرك لا يقومو قلل يعني نغير يناقرو كسو غير ميانور قال يناقرو هل هبرتن ما يلي قال يناقرو سلازي انديت يليا ايليم سدت لي متا يشلم انديت ككتل انداوم اينورم سدت اسكو مچارشاو غن يتواطن عند برچقو ها قدم اندالكوچو عند چمرو قطرو عند يچمرول وهو ببزز قطر دمو وثث ميبالو لغس كچور في طفال يهنو ادغيني انا جن سترونغ هنا اماني هنا بتككل كدو مسرح بيت اكبابي تفرال تتطلال يهنو بطام انك بكابي كبزال تيا غير فطرال سو تش ريسبكت تارغال جن يونجيل ونت كنور سيطان يميغزاچو يمستدادراچو سو تش انت ليقبلوا عايچو ايه ونت لو مصحف قدس እዛ ጢሞቴዎስ ላይ እንደዛ ለምን 3 15 ላይ ምንድን ነው በእውነትም ኢየሱስ ክርስቶስን እየመሰሉ ሊኖር የሚወድ ሁሉ ይሰደዳል በእውነት በየትኛውም ዘመን ኖርዝ አሜሪካ ስላል አይቀርም ግዴ አረብ ሀገር ብቻ አይደለም ይሳው ወይ አፍሪካ ብቻ አይደለም ይሳው የትም ቦታ ብትኖር በእውነት ክርስቶስን እየመሰልክ ለመኖር ኮሰንክ ሰዎች አይፈልጉ ለመሰል እሱ ሰቅለውታል መጀመሪያ አንተንም ሊራሩ ላይቸው ባይቀበሉ ብርሃን ይዘህ ነው የምትሄደው ብርሃን ይዘህ ከሄድክ ደግሞ ይጨለ መስረግ ገለጣል ስለዚህ ነው እግዚአብሔር ይርዳ በእውነት መቆም እንድንችል እና መለያየቱ ይሄ ነው ተግባባን አይደል መለያየቱ አሁን ግልጽ ነው አይ ቲንክ ይሄ ነው ማለት ነው እንጂ እርስ በርስ ግን እንድንለያይ አይደለም እኛ አንድ ቤት ውስጥ ያለ ነው አንድ ሆነን እንድንኖር ነው ድካማችንን ተሸካክመን የጎደለውን እየተሞላላን አብረን በህብረት እንድንቀጥል ፐርፌክት ሆነን ሰዎች የማንጣት እንትን አይደለም ስራው ወደ ፐርፌክሽን ቢሆን አሁን በእንደ ፐርፌክት ሆነን እንኖራለን ማለት አይደለም መደጋገፍ ይቅርታ ይጠይቁ ሰላም እየፈጠሩ ግን መቀጠል እሺ ከዛ በምን ይነግረናል በጣም ይገርመኝ ደግሞ አባት ከልጁ ጋር ሶሪ እዚች ጋር ትንሽ መናገር ይፈልኩ ነገር ስላለ ነው አባት ከልጁ ጋር እናት ከልጅ ጋር ሁሉ እናትና ልጅ እኮ በብዙ ነገር አይለያዩ አይደል አባትና ልጅ እኮ በብዙ ነገር ማይለያዩ ናቸው ግን ወንጌል ይለያል አይገርም
ይሄ ደሞ እኔ በደም ባይቻው ባካ ስንት እኔ በረበርኩ በከተማ ስንት ወላጆች ልጆቻቸው ከቤት አስወጣው እና ቤት ተከራይተው ለብቻ ቸርች እየቻለች ይድግፈች ትንሽ የጎጆ ነገር እየተደረገላቸው ለወንጌል ሴቶች ልጃገረድ ሴቶች ከቤት ተባረሩ እና አትጨክና የወንጌሉ ሰዓት ሲገባ ጨክነው ያባረረ እና ትንሽዬ ቤት ተከራይተው በ30 ብር በ40 ብር እዛስ በቃ አንዳንዱ እንደውም ትዝ ይለኛል አንድ ታችን ነበር ኳየር ልጅ ነች እንሄድ ነበር በቃ ጥክስ ግርግዳ ላይ ለጥፈንላት በቃ የተሰነጣጠቀ ግርግዳ ምናምን ግን ቤተሰቦቿ ቆጥሮ ኖሮም ኖሩና ጨከኑ ልጃገረድ እኮ ነኝ ገና ወጣት ልጅ ነች 20ዎቹ መጀመሪያ ላይ ያለች ልጅ ማለት አስወጣ ለምንድን ነው ወንጌል ወንጌል አሁን ብዙ ጊዜ ችግሩ ምንድን ነው እኛ የወንጌልን አንድ ሳይድ ነው የምንሰብከው አንድ ሳይድ እሱ ምን የሚል ነው ጌታ አስተከተ ሰላም ይሁንላ ረፍት ይሁንላ ትበለጽጋለ ከድል ወደ ድል ነው ጣላት አይችልህም ቅጥር አለ ምሪት አለ ፕሮቪዥን አለ አረ ይሄ ነው በቃ ብዙ ጊዜ እንዲነገር አማኝም የሚፈልገው አገልግሎቶች ምን እናገረው ብዙ ጊዜ ይሄን ነው ግን the other side of the gospel የሚባለው ይሄ ነው አሁን ምን እናገረው መስቀል ተሸክሞ ይከተለኝ ተብሎ ይጠየቃል ስትከተል መከራ አለብህ የሚል ይሄን መነገር አለበት እግዚአብሔር ይባረክ ሁለቱም ወንጌል ነው ምክንያቱም የሚያቆመው እንደውም ይሄኛው ሲነገር ያኛው ምንም ቃላሉ ሰው የተሻለ ኑሮ ስለሚፈልግ ሊመጣልን ይችላል ግን አናዘልቀው እሺ ቁጥር 54 ደግሞም ህዝቡን እንዲያ ደመና ከመራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ እንዲሁም ይሆናል በአዜብም ነፋስ ሲነፍት ቁሳት ይሆናል ትላላችሁ ይሆንማል እኔ የገረመኝ ጌታ በነበረበት ዘመን ሜትሮሎጂ መኖሩ አረ አይገርማችሁ ቀድሞ እኮ ነው የሚናገሩ ደመናው ከመራብ ከመጣ አሁን ይሄን እኔ ዲቴል ማቀው ነገር የለም ግን በመራብ በኩል ከመጣ በሌላው ሳይድ ቢመጣ ይዘንባል አይሉ በመራብ ቆጣ ይዘንባል ይላሉ ይዘንባል ይሄው ነገር አድጎ ነው ሜትሮሎጂ ማለት በነገራችን ላይ ሳተላይት ተጠቅመውበት ይሄንኑ ነገር እንጂ ሌላ አዲስ ታምር ፈጥረው አይደል ግን በዛ ዘመን ከ2000 አመት በፊት ሰዎች ይሄንን ያቆ ነበር ጌታ ደግሞ ይሄን ተናግሯል ከአዜብ በኩል ደግሞ ይላል አዜብ ማለት ባለፈ እንደተነጋገርነው አጣጫ በፍራቅና በመራብ መካከለ ይሁን እንዳልሳሳት ወይ በመራብና በሰሜን መካከለ ያለ አጣጫ ማለት ነው እና በሱ በኩል ነፋስ ሲነፍስ ደግሞ ካያችሁ ትኩሳት ይሆናል ወይ ሙቀት ይሆናል ትላለች ይሆናል እና ምንድነው ወደ ዋናው ነጥብ ሲመለስ እናንተ ግብዞች የምድሩና የሰማዩን ፍጥረት ልትመረምሩ ታውቃላችሁ ነገር ግን ይህን ዘመን የማትመረምሩት እንዴት ነው አላችሁ ይላል ይው ጌታ ዘመን እንድንመረምር ምልክት ሰጥቷል እንታቃላችሁ ለምሳሌ አሁን ብዙ ሰዎች ምንድነው የመጨረሻው ዘመን ነው ይላሉ አይደል ለምንድነው የመጨረሻው ዘመን ምልክቶች ማቴዎስ 4 ተጽፏል አይደል ህዝብ ላይ ይነሳል መንግስ በመንግስት ላይ ይነሳል የምድርን መናወጥ በየስፍራው ይሆናል አይደል አሁን የሚታዩት ነገሮች እየጎሉ ከዚህ በፊት ሆነው ሊሆን ይችላል በተወሰነ ደረጃ አሁን ግን በየአቅጣጫው ሲዜና ስከፈል የሰላም ዜና መሰውበት ጊዜ የለም አንድ ሰው በቅርብ አንድ ንግግር ነገር አድርጎ እንደ ስብከት ፖስት አድርጎ አይቼ ነበር ምናልባት ማያያችሁ ሰዎች ኖራላችሁ ምን ብሏል ጦርነት አሁን የጦር ሜዳ የሚባል ቀርቷል ይላል ምክንያቱም ጦር ሜዳው ትምህርት ቤት ነው ጦር ሜዳው ሞል ነው ጦር ሜዳው ድሮ ሰላማዊ የሚባልበት ቦታ ሁሉ ነው ስለዚህ ጦር ሜዳ የሚባል አሁን ቀርቷል ታውቃላችሁ ብዙ ወገን እንደ ድሮ ውጊያ የሚባል ነገር የለም ውጊያው ከተማ መሃል ምክንያቱም ሞል በሰላም ይሄድ ቡ ብሎ ፈንድቶ 50 ሰው አለቀ ልትባል ትችላለህ አያል ዓለም ምን ያህል አስጨናቂ የሆነች እንደመጣች አንድ ዩቲዩብ ላይ አንድ ቪዲዮ አይቻለሁ ግን ግዜ በጣም የገረመኝ ስቶርስ ይሄ ፉድ ስቶርስ ነገር ነው ብቻ ገብተው ሰዎች ምግብ ምናምን ያነሱ እንደገና አልኮል መጠጥ ብቻ በየአይነቱ ነገር አለ እንደ ሱፐር ሲ ምናምን ማለት ነው አንዱ ቢኖ አንስቶ እንደዚህ አርጎ አስሮ ይሄ መሰርሰራው ነገር አለ በመሰርሰራው አስሮ ሲሰበው ምን ልምጽ ያመጣ አይደል ራሴ ሰው ሁሉ ጠረጴዛ ሰርገበ በእውነት ነው ሁሉ ነገር ጠረጴዛ ሰርገበ ግን ማሽሽ ቁጡና አቀባብሎ ምን አለ
የገረመኝ ምንድነው ሰው እንዴት በስጋት እየኖረ እንደሆነ ነው። አይ በሰላም ይሄድ ይመስላል እንጂ ዶዋ ምን ነገር ነው የሚጣበቀው ማለት ነው ይሄደ እንጃው ባገር ሰላም ይሄድ ዶዋ ስላለ ነው በሰባት ገበም ዝም ብለ አለም ምን አይነት ስጋት እንደሆነ ሲቆም ምን ነገር አሁን እኮ ምን ነገር ቴላቪቭ ውስጥ ይወርቆ በቃ ሳይለው ወዛ ዋናው ከተማ ውስጥ በአለም የስጓት ከተሞች ናቸው። አሜሪካን ሀገር ብትይ እንደ ድሮ አሜሪካ ምን የሚባልበት ሀገር አይደለም። ተመረጥ ተነስቶ ጠር ነው ሊያርግ ይችላል መሳሪያ ዘሶ የፖሊሱ ገስቶቱን ከሱ ቀጣ ትምህርት ቤት ሄዶ ሰው ይገል የመጨረሻው ዘመን ልንገር ለምሳል ሀብታም በሰላም ማይኖርበት ደሃ በሰላም ማይኖርበት የተማረ በሰላም ማይኖርበት ያልተማረ በሰላም ማይኖርበት የጭንቀት ዘመን ነው። በመጨረሻው ዘመን የሚያስጨንቅ አላለ ዘመን ሁለት የጥምስ ምራፍ 3 የሚያስጨንቅ ዘመን እንዲመጣ ይለወቃል። ይሄኮ ማለት ነው የሚያስጨንቅ ማለት በሰላም ይሄድ እየፈጨነክ ትሄዳለህ አየሩን አታምነው ማለት ይሄ ነገር ደግሞ አሁን እየጠነከረ ቢመጣ አስበው እኛ መቼም እግዚአብሔር እናመሰግናለን ስላለው ሰላም ማመስገን ያስፈልጋል። ብዙ ቦታ ሰዎች እንደዚህ አሁን እኛ እንደምናመልከው አይደለም የሚያመልኩት አረብ ሀገር የሚያመልኩ ሰዎች ቻይና የሚያመልኩ ሰዎች ኢንዶኔዥያ ማሌዥያ ምናምን የሚባሉ ሀገሮች ሩቅ ምስራቅ የሚያመልኩ ሰዎች ህንድ የሚያመልኩ ሰዎች እንዴት እንደሚያመልኩ ብታዩ ያስደነግጣል። ገባችኋል? ከሆነ ሳለ ሊመጣ ይችላል ቸርች ተሰውሮ አይቻለሁ። አንድ ቪዲዮ ፓስተሩን በህዝብ ፊት ማነው በልጆቹ ፊት እንዴት አድርጎ እንደሚቀጠቀጡት ደም በደም ሆኖ ዘወድቁ ቦምበር አንስተው እንደሲቀጠቀጡ ህዝብ መጥቶ ማለት ህዝብ ተገልብጦ ምን ልለው የሰላም ወንጌል ይዛ ግን ምላሹ ሰላም አይደለም። ሰይጣን አይፈልግም። እግዚአብሔር ያጽናን። እና ዘመኑን ግን መለየት አልቻላችሁም ይላችኋል። ይሄ ምድራዊውን ነገር ለይታችኋል በመንፈሳዊው ዓለም ግን የሚደረገውን አይታችሁ እንዲህ ሊሆን ነው ማለት አልቻላችሁም ነው ይላችሁ። እግዚአብሔር ዘመኑን የምንለይ ያድርገን። የጌታን ፈቃድ ጌታ የሚፈልገውን ነገር ማድረግ የምንችል በዘመን ውስጥ እግዚአብሔር ምንድነው የሚፈልገው እግዚአብሔር ምንድነው በዚህ ጊዜ ሊያረግ ያለው የሚለውን የምናውቅ እንድንሆን ጌታ ይርዳ። እነኚህ ብዙ ጊዜ የሚጠቀሱ አሉ አይደል የኢሳኮር ልጆች የሚባሉ ያ አንደኛ ዜና 12 32 ላይ ዳዊትን ለማንገስ የተሰበሰቡ ሰዎች ናቸው 200 ገደማ ናቸው። እስራኤል የሚገባውን ያድርግ ዘንድ ዘመኑን ያወቁ ነበሩ ይላል። ጥበበኞች ሰዎች ይላል ወንድሞቻቸው ገዘዋቸው ይታዘዋቸው ነበር ይላል። አይ ኢቭን ዳዊት እንኳን እንደተቀባው ቆ ዝም ብለው ብር አርገዋለሁ ሊያነሱት ይፈልጉት ዘመኑን የሚያቆራቸው አሁን ጊዜው ነው መንገሻው ነው እስቴም ገባለ እያንዳንዱ ነገር ለማረግ እነሱ ነው የሚጠየቁት ዘመኑን ያውቁ ነበር ይላል። ምን መደረግ መቼ እንዳለበት መቼ ምን መደረግ እንዳለበት ያውቃሉ። ጌታ ይርዳል። ይሄ የሰው ጥበብ አይደለም የሰራሁት ጌታ እግዚአብሔር ሲገልጥ የሚሆን ነው። ዘመኑን የማትመረምሩት እንዴት ነው አላችሁ? አየ ዘመኑን መመርመር ቢችሉ የመሲሁ መምጫው እንደሆነ እንኳን ያቆ ነበር ጌታን በትክክል ሊገባቸው ይችል ነበር አሁን በሚያውበት አይን አያውቱም ነበር። ዘመን ስለማያውቁ ግን እንደ አንድ ወንበዴ ወይም እንደ አንድ ሽፍታ መስቀል ላይ ሰቅለውታል። እሺ ቁጥር 57 ራሳችሁ ደግሞ ጽድቅን የማትፈርዱ ስለምን ነው? ከባላጋራህ ጋር ወደ ሹም ብትሄድ ወደ ዳኛ እንዳይጎትትህ ዳኛውም ሎሌውን አሳልፎ እንዳይሰጥህ ሎሌውን በወኒ እንዳይጥልህ ገና በመንገድ ሳለህ ከባላጋራህ እንድትታረቅ ትጋ እልሃለሁ የመጨረሻውን ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም ይላል። ያው ከሚያደርጉት ነገር ተነስቶ ነው ጽድቅን አይደለም የምትፈርዱት ይላቸዋል። የራሳቸውን ሞቲቭ በመጠበቅ የሆነ ጥቅማቸው እንዳይነካ ነው እንጂ ትክክለኛ ነገር አይደለም ፍርዳቸው። ያቺ ታዋራ 10 ምዕራፍ 16 ላይ ያለች ሴት ትላቸዋለች አይደል የሟርተኝነት መንፈስ የነበረባት ሴት አጋንንት እነ ጳውሎስ ያስወጡላት የትርፋቸው ተስፋ እንደወጣ ባዩ ጊዜ ይላል
እንደዛ ቢል ጋር ነውዋቸው የትርፋቸው ተስፋ እንደወጣ ባዩ ግዜ ተነስተው ነው ጎተቷቸው ሚለው እነ ጳውሎስ እንደው ለመከራ ያደረጋቸው ምንድነው አጋንንቱ የትርፋቸው ምንጭ ስለነበር ለምን አስጣብኝ ብለው ነው የተነሱት እንጂ አጋንንት መኖሩ ጥሩ ነው አጋንንት ጥሩ አይደለም አለ እነሱ ከትርፋቸው አንጻር ነው አሁንም እዚህ ጋር የሚፈርዱት በጽድቅ አይደለም እነሱን ይጠቅማል ወይ ነው ያስቀጥለናል ወይ ነው ወይ ደግሞ ነገሩን ያበላሽብናል ወይ ነው ከራሳቸው ጥቅም አንጻር ነው ጀጅ የሚያርጉት ስለዚህ ጌታ ለምን እንደው በጽድቅ ማትፈርዱት ይላቸዋል በማሰሪያው ከባላ ጋራ ጋር ወደሹም ብትሄድ ወደ ዳኛ እንዳይጎትት ይሄኛው ምገርመኝ ከሰው ጋር ተጣልተ ሊሆን ይችላል እቃ ተካከደህ ሊሆን ይችላል የሆነ የተበላሸ ነገር በመሃል ገጥሞ ሊሆን ይችላል ግን ከተጋጨ በተለይ ጥፋተኛ ሆንክ ዝም ብለ ወደ ፍርድ ቤት ልከሰነው ሲል እሺ ብለ አትሄድ አንተው ይቅርታ ጠይቀው በቃ ያለኝን ከፍላለሁ እግሩ ላይ ድፍት ብለ ወድቀ ባክህ በቃ በሚችል ጊዜ ከፍላለሁ ጥፋተኛ ነኝ ምናምን ብለ ታረቅ እምቢ አይ ምታመጣው ነው አይሃሉ ምናምን ካልከው የሚያመጣው ፍርድ ቤት ሲያደርስ ፍርድ ቤት ፍትሐብሔር ነው ወንጀለኛ መቅጫ ነው አገላብጦ 6 አመት ብሎ ወደ ቤት ያስገባሃል ገባር አግለ ማሱ ዘመድ የለውም መጻፍ ላይ ተጻፈው ነው የሚበይንል የወንጀለኛ መቅጫ ይባላል ፍትሐብሔር የሚባላል እኔ መጻፎቹ በተወሰነ ደረጃ አቃቸዋለሁ እና ገለጥ ገለጥ ያደርግልሃል እንዲህ ያደረገ ሰው እንዲደረግ ሚል ነው ያለው ዛሬ ስለያንዳንዷ ነገር ተጽፏል ስለያንዳንዷ ከእንግሊዝ ሀገር ቤት ተተረጎመ ነው በ1948 ምናም በኢትዮጵያ ራሱ አሁን ስቲል እየሰራ ያለው ማለት ነው እና ዓለም አቀፋዊ እንትን ይዘቱ አንድ አይነት ነው ለምታደርጋት ክፉ ነገር ዛሬ ዋጋው አለ ወንጀል ከሆነ ወንጀል ፍትሐብሔር ከሆነ ፍትሐብሔር ወንጀል የሚባለው ሰው ላይ አደጋ ካደረስክ ወይ መጥፎ ነገር ካደረክ ወንጀል ነው የሚባለው ፍትሐብሔር የሚባለው ደግሞ ገንዘብ ወስዶ ከለከለኝ ብትል ወይ የሆነ ነገር አደረገ ብትል ወንጀል አለ እሱ የሚባለው ፍትሐብሔር ነው በዚህኛው ነው የሚታይልህ ግን ሁለቱም ዋጋ ያስከፍላል እና ጎትቶ ሲወስድ ዝም ብለህ ሰተት ብለህ ሄደ ወይ ቤት ነው የሚጥልህ እዚሁ ሰውዬው ብትለምነው ይሻላል ነው የሚለው ከዛ በማሰሪያው ለሃል የመጨረሻውን ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም ህጉ ነው የፈረደብህ ስለዚህ አትለቀቅም ነው የሚላቸው እና አሁን የሚለው እንግዲህ ምህረት ስለመጠየቅ ነው ከእግዚአብሔር ጋር ምህረት ጠይቆ መኖር ነው የሚሻለው እንጂ እዛ ጋር አንድ ጊዜ ከተደረሰ ጫፉ ላይ ከተደረሰ ዋጋ የለውም የሚል አይነት አመለካከት ነው ያለው ወይም ሐሳብ ነው ያለው እግዚአብሔር ይርዳን እንግዲህ ይሄንን ጌታ በትክክል መከተል እንድንችል እግዚአብሔር ያግዘን